የዳዊት መዝሙር ከቁጥር 131 እስከ ቁጥር 139። አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን ለቅንድቦቼም እንቅልፍን ለጉንጮቼም ረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብ አምላክን ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብ። እነሆ በኤፍራታ ሰማነው፣ ዛፍ በበዛበትም ቦታ አገኘነው። እንዲህስ ወደ እግዚአብሔር ማደሪያዎች እንገባለን፣ የጌታችን እግሮቹ በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህ ጽድቅን ይለብሳሉ፣ ጻድቃንህም ደስ ይላቸዋል። ስለ ባሪያህ ስለ ዳዊት ቀብተህ ካነገሥከው ፊትህን አትመልስ። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ፣ አይጸጸትምም። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁና ልጆችህ ኪዳኔን ይህንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና። ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ። ባልቴቶቿን እጅግ እባርካቸዋለሁ፣ ድሆቿንም እህልን አጠግባቸዋለሁ። ካህናቷንም ደህንነትን አለብሳቸዋለሁ፣ ጻድቃኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ቀብቼ ላነገሥኩትም መብራትን አዘጋጃለሁ። ጠላቶቹንም ዕረፍትን አለብሳቸዋለሁ፣ በእርሱም ቅድስናዬ ያፈራል። መዝሙር 132። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራሱ ጀምሮ እስከ ጺሙ በልብሱ መደረቢያ ላይ እስከሚወርደው እስከ አሮን ጺም ድረስ እንደሚፈስ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤምም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ከዛሬ ጀምሮ ለዘላለም አዟልና። መዝሙር 133። በእግዚአብሔር ቤት በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ እነሆ እግዚአብሔርን አመስግኑ። በሌሊት በቤተ መቅደስ እጆቻችሁን አንሱ፣ እግዚአብሔርንም አመስግኑት። ሰማይንና ምድርን የሠራ እግዚአብሔር ከጽዮን ይባርክህ። መዝሙር 134። የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ። ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ርስቱ እንዲሆን መርጦታልና። እግዚአብሔር ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንዲበልጥ አውቃለሁና። በሰማይና በምድር በባህርና በጥልቆችም ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ ለዝናብ ጊዜም መብረቅን አደረገ። ነፋሳትንም ከመዛግብቱ ያወጣል። የግብፅን በኩር ልጆች ሁሉ ከሰው ጀምሮ እስከ እንስሳ ድረስ ገደለ። ግብፅ ሆይ በመካከልሽ በፈርዖንና በባሪያዎቹ ሁሉ ላይ ተአምራትንና ድንቅን ሰደደ። ብዙ አሕዛብን መታ፣ ብርቶችንም ነገሥታት ገደለ። የአሞራውያንን ንጉሥ ሲሆንን፣ የባሳንንም ንጉሥ አግን፣ የከነዓንን ነገሥታት ሁሉ ገደለ። ርስት ምድራቸውንም ለሕዝቡ ለእስራኤል ርስት አድርጎ ሰጠ። አቤቱ ስምህ ለዘላለም ነው፣ መታሰቢያህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ያጽናናልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸው አይናገሩም፣ እስትንፋስም በአፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸውም ሁሉ እንደነርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑት። የአሮን ወገኖች ሆይ እግዚአብሔርን አመስግኑት። የሌዊ ወገኖች ሆይ እግዚአብሔርን አመስግኑት። እግዚአብሔርን የምትፈሩት ሁሉ እግዚአብሔርን አመስግኑት። በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። መዝሙር 135። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና።
የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ታምራትን ያደረገ፣ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሰራ፣ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና፣ ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ፣ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው፣ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው፣ ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የገደለ፣ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ፣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምሕረቱ ለዘላለም ነውና። የኤርትራን ባህር ፈጽሞ የከፈለ፣ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ፣ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባህር ውስጥ እየጣለ፣ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ፣ ምሕረቱ ለዘላለም ነውና። ከዓለት ውሃን ያፈለቀ፣ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። ጽኑዓን ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሲዮንን፣ ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን፣ ምሕረቱ ለዘላለም ነውና። ርስት ምድራቸውን ምሕረት ለዘላለም ነውና። ለባሪያው ለእስራኤል ርስት አድርጎ የሰጠ፣ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በመዋረዳችን አስቦናልና፣ ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና፣ ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ፣ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። መዝሙር 136 በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በአኪያ ዛፎቿ ላይ በገናዎቻችንን ሰቀልን። የማረኩን በዚያ የዝማሬ ቃል ጠይቀውናልና፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ፣ አቤቱ በኢየሩሳሌም ቀን እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን የኤዶምን ልጆች አስብ። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ ብፁዕ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው ብፁዕ ነው። መዝሙር 137 አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሁሉ ሰምተኸኛልና። በመላእክት ፊት እዘምርልሃለሁ፣ በቤተ መቅደስህም እሰግዳለሁ። ስለ ምሕረትህና ስለ እውነትህም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራው ቀን በፍጥነት አድምጠኝ፣ ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔርም ምስጋና ይዘምራሉ፣ የእግዚአብሔር ክብር ታላቅ ነውና። እግዚአብሔር ከፍ ከፍ ያለ ነውና የተዋረዱትንም ይመለከታልና። ትዕቢተኛውንም ከሩቅ ያውቀዋል። በመከራ መካከል እንኳ ብሄድ አንተ ታድነኛለህ። በጠላቶች ቁጣ ላይ እጆችህን ትዘረጋለህ፣ ቀኝህም ያድነኛል፣ እግዚአብሔርም ይበቀልልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል። መዝሙር 138 አቤቱ ፈተንከኝ አወከኝም፣ አንተ መቀመጤንና መነሳቴን ታውቃለህ። የልቤን ሐሳብ ሁሉ ከሩቅ ታስተውላለህ፣ ፍለጋዬንና መንገዴን አንተ ትመረምራለህ። መንገዶችን ሁሉ አስቀድመህ አወቅህ፣ የአመፃ ቃል በአንደበቴ እንደሌለ። አቤቱ አንተ እነሆ የቀድሞውንና የኋላውን ሁሉ አወቅህ። አንተ ፈጠርከኝ፣ እጅህንም በላዬ አደረግህ። ዕውቀትህ በእኔ ላይ ተደነቀች፣ በረታችብኝ፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ። እንደ ንስርም ክንፍን ብወስድ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። በእውነት ጨለማ ይሸፍነኛል ብል፣ ሌሊት በደስታዬ ብርሃን ይሆናል። ጨለማ ባንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና፣ ከእናቴ ማኅፀን ጀምሮ ተቀበልከኝ። በመፈራት የተደነቅህ ነህና አቤቱ አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። በስውር የሠራኸው አጥንቴ ከአንተ አልተሰወረም፣ አካሌም ከምድር በታች። ያልተሠራ አካሌንም ዓይኖችህ አዩ፣ ሁሉም በመጽሐፍህ ተጻፉ። በቀን ይፈጠራሉ፣ ነገር ግን ከነርሱ አንድስ እንኳ አይኖርም። አቤቱ ወዳጆችህ በእኔ ዘንድ እጅግ የከበሩ ናቸው፣ ከቀደምቶቻቸው እጅግ ጸኑ።
እቆጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሳሁ፣ ገናም ካንተ ጋር ነኝ። አቤቱ አንተ ኃጥአንን የምትገድል ከሆንክስ የደም ሰዎች ሆይ ከእኔ ፈቀቅ በሉ። በሐሳባቸው ይኮራሉና ከተሞችህንም በከንቱ ይወስዷቸዋል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችህም አልጠፋሁምን? ፍጹም ጥልን ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም ፈትነኝ፣ መንገዶቼንም እወቅ። በደልም በእኔ ላይ ቢገኝ እይ፣ የዘላለምንም መንገድ ምራኝ። መዝሙር 139 አቤቱ ከክፉ ሰው አድነኝ፣ ከአመፀኛ ሰውም ታደገኝ። ሁልጊዜ በልባቸው አመፃን የሚመክሩ ይገድሉኝ ዘንድ ይከቡኛል። ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእባብ መርዝ አለ። አቤቱ ከኃጥአን እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች ሰዎች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉ፣ በመንገዴም እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልኩት። አቤቱ ጌታዬ የድህነቴ ኃይል፣ በጦርነት ቀን በራሴ ላይ ሆነህ ሰወርከኝ። አቤቱ ጌታዬ ከምኞቴ የተነሳ ለኃጢአተኞች አትስጠኝ። በላይ ተማከሩ እንዳይታበዩም አትተወኝ። ያሽከላቸው ራስ የከንፈራቸውም ክፋት ይድፈናቸው። የእሳት ፍም በላያቸው ይውደቅ፣ መቆም እንዳይችሉ በችግር ወደ ምድር ይውደቁ። ተናጋሪ ሰው በምድር ውስጥ አይጸናም። አመፀኛ ሰውን ክፋት ለጥፋት ታድነዋለች። እግዚአብሔር ለድሆች ዳኝነትን ለችግረኞችም ፍርድን እንዲያደርግ አወቅሁ። ጻድቃን ግን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ።